አባ ዩፒስ ነው እንዴት ነህ አማን ነው በእና ስልኬን ተሰርቄ ነበርና ስልክ ያለው ሰው ልታስደውልኝ ይችላል ሙስታርዳ ምን አቃለ በእናት ባቡር ውስጥም ባስ ውስጥም ምን ውስጥም ላቋርጫልኩምና ላይክ እናም ምታስደውሉ ነገር ከሆነ እህ አንቺ ራስዋለሽ ስልክማ ነበርኝ የሚገርም ኤችቲ ምናም ቴክኖሎጂ ምንድን ነው የሆነ ብቻ ስልክ ነበር እና መጀመሪያ ተጠነቀቅም እንዴ የተረው አንተም ቆጣስ ነው ያጋጥማል እንዴ ነው እዚህ ታርኩ ዘመን መጀመሪያ መጠንቀቅን ያለው አሁን በምን አቃለ ስልኬን በሰጠ ይዘው በትብሮጥስ ለየት ሮጣን ወጣት አረኝ ሮጣ አድርስብኝ እንዴ አንተ አትሌት ነህ እንዴ መስልክ እንዴ ተንፋሽ አርተ ቢሆንስ በምን አቃለ እሱማ አላውቅም ግን ደግሞ ታቷቹ ያምራል አበደ ነበር እንዴ ታቶ ያምራል ስለዚህ ደብር ጀመር ሀ ጨራሽ መደብር ጀመርኩ እንዴ ነው ቆጥልስ እንዴ መደበር እንደዚህ ነው እንዴ አርብ ኖር ኖርማል ሐሳብኩ ነው ኖርማል ሐሳብስ አ ኖርማል ሐሳብስ ደበር ነው የመጣው ሰው አይ ተደበር እኮ አይደለም ላይክ ታቶ ያምራል ማለት የት ነው የተሰራው መሰራት ከቻል መስራ እንዴ አ ደስራ እንዴ እንዴት ተሰራኛል ይሰራ ያ ዋሽንግተን ጅሪ ኮስቲም ነው ረካ አረ ምንም ዋሽንግተን ጃር ነው አልቂ ያሳያል በእናትህ በጣም የሚገርም ነው ታኔ ሰው አይወረክ ይወረክ ሰራኛል እንደዚህ ምንድነው በጣም የፈጣን ነገር አራፋን ግራብ ካሜራ አለ ሰው ይማረ ባደው ለምወስዶ ጀደ ነበር ማለት አረ ልጅ አንገት ይከፍ ባሴ አታስተኝ እንዴ ታብና ኑሮ አረ ጀለስ